ውድ እግዚአብሔር ልጆች እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚቀርበው ቅዱስ ቂርቆስ የተሰኘው የእኛ የህጻናት መርሃ ግብር ነው። አሁን መዝሙር ይቀርብልናል። የመዝሙሩን መጠናቀቅ ተከትሎ ወደ መጨረሻው ዝግጅታችን እንሄዳለን። እሱም ታሪክና ምክር ከኔታ ጥዑም ነው። ተከታትለን እንመለስ። እሺ ልጆቻችን እስቲ እናማትባለን ሁላችንም በስመ አብ ወወልድ ወመንፈስ ቅዱስ ወመንፈስ ቅዱስ አሃዱ አምላክ አሃዱ አምላክ አሜን አሜን። እሺ ወደ እኔ እስቲ ዞር ዞር። እግዚአብሔር የሚወዳችሁ በቸርነቱ በመረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ህፃናት ታዳጊዎች እንደምሰነበታችሁ እግዚአብሔር አሜን። ያምላካችን የሉል እግዚአብሔር ስሙ የተመሰገነ ይሁን። አሜን። በጣም ጥሩ። ለመማር ዝግጁ ናችሁ? አዎ። ታሪክ ለመስማት አይደል? እሺ እስቲ ከዚያ በፊት እቤት ያሉትም ልጆች ከኛ ጋር አብረው እንዲማሩ ወላጆቻችሁም ሌሎችም ወላጆች ደግሞ ከቻሉ አብረው ደግሞ እንዲያዳምጡ እስቲ እንደምን ሰነበታችሁ በሏቸው። ወደዚያ ዙሩ ነው። እንደምን ሰነበታችሁ? አዎ ሁላችሁም እዛ ነው ያያችሁት ስለማይታየኝ ለኔ። እስቲ እንደገና ወደ እኔ ዞሩ እስቲ። እግዚአብሔር ይመስገን። ወደ እኔ አዎ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደለ? እግዚአብሔር የተመሰገነ ይሁን። ከዚህ ያደረሰን ማን ነው? እግዚአብሔር ነው። ስለዚህ በየጊዜው በየሰዓቱ እናመሰግነዋለን። ዛሬም ስሙ የተመሰገነ ይሁንልን። አሜን። እሺ ዛሬ የምነግራችሁ ደግሞ ፊሊሞን ስለተባለ አንድ ቅዱስ አባት ነው። ማን አልኳችሁ? ፊሊሞን። አዎ ፊሊሞን ይባላል። እና ይህ ቅዱስ አባት ታሪክ ምን እንደሆነ ባጭር ባጭሩ እነግራችኋለሁ። እሺ በጣም ጥሩ። እሺ ስለማን ነው የምነግራችሁ አልኳችሁ? አዎ ፊሊሞን። እንግዲህ ፊሊሞን ቅዱስ አባት ነው። ስራው ግን ምን ነበር መሰላችሁ? መጀመሪያ ወደ ቅድስና ህይወት ከመምጣቱ በፊት አዝማሪ ነበር፣ ዘፋኝ ነበር። መጽሐፍ ቅዱሳችን ደግሞ ዘፋኝነት ምንድን ነው ይላል? ኃጢአት ነው። ስለዚህ ይህ ኃጢአት ስራን እየሰራ የሚተዳደር ሰው ነበር ማለት ነው። እና እሱ ደግሞ በነበረበት ዘመን ደግሞ የሚዘፍነው ለምን እንደሆነ ስነግራችሁ ደግሞ የበለጠ የባሰ ኃጢአት እንደሆነ ደግሞ ትረዳላችሁ። ይህ ኃጢአት ትንሽ ትልቅ የለውም፣ ሁሉም ኃጢአት ኃጢአት ነው። ሀጣ ማለት አጣ ማለት ነው። ሰው ኃጢአት ሲሰራ ማንን ነው መሰላችሁ የሚያጣው? ማን ነው? እግዚአብሔር። ስለዚህ አንድ ሰው ኃጢአት ሰራ ማለት እግዚአብሔር የማይወደውን ስራ ሰራ። ስለዚህ ማንን አጣ ማለት ነው? እግዚአብሔር። አዎ። ስለዚህ እሱ ደግሞ እግዚአብሔር ባልፈቀደው ስራ በዘፋኝነት እግዚአብሔርን ያጣ ኃጢአት የሰራ ሰው ነበረ። ግን እግዚአብሔር በሰው ልጆች ተስፋ ይቆርጣል እንዴ? አይቆርጥም። ኃጢአተኛንም ቢሆን ደግሞ ምህረት ለማድረግ እግዚአብሔር ብዙ መንገዶችን ይፈልጋል፣ ብዙ መንገድን ይሰጣል። ተስፋ ካልቆረጥን እኛ ወደ እግዚአብሔር ከተመለስን እግዚአብሔር አንድ ቀን ምህረት ያደርግልናል። ስለዚህ ፊሊሞንንም እግዚአብሔር አስቦት ነበረ። ግን እግዚአብሔር ከሰማይ ወርዶ ላይሆን ይችላል ሰው ልጆችን የሚያድነው አደል? አንድ ጊዜ ወርዶ ስጋውን ቆርሶ ደሙን አፍስሶ የሰው ልጆችን አድኗል አደል? ግን ስራ ያስፈልጋችኋል፣ ሁሌ መስራት አለባችሁ በጎ ነገር። ከዚያ ደግሞ ኃጢአት ከሰራችሁ ንስሐ መግባት ስጋው ደሙን መቀበል አለባችሁ ብሎ ህግ ሰርቶልናል። ግን ወደዚያ የምንመራበትን ደግሞ የተለያዩ ሰዎችን ያዘጋጅልናል። ስለዚህ ፊሊሞን ስራው ዘፋኝነት ነው ብያችኋለሁ። በዚያን ዘመን ደግሞ አርያኖስ የሚባል አንድ ሹም ነበረ። አርያኖስ ይባላል። የግብፅ ሰው ነው። በግብፅ ውስጥ የተሾመ የቤተ መንግስት ሰው ነው ማለት ነው። እና እዛ አካባቢ ደግሞ የነበሩ ሰዎች ያመልኩ የነበረው ጣዖት ነበረ። የጣዖቱ ስም ደግሞ አጵሎን ይባላል። ማን ይባላል? ሹሙ ማን ነው ስሙ? አርያኖስ። ጣዖቱ ደግሞ ማን ነው ስሙ? አጵሎን። እና ለአጵሎን ለጣዖቱ እያጠኑ ጣዖቱን እንደ አምላክ እያደረጉ የሚሰግዱ ሰዎች ነበሩ። እና ይሄ አርያኖስ ደግሞ ክፉ ሰው ስለነበረ እየዞረ ወታደሮቹን አሰማርቶ ክርስቲያኖችን ይገድልና ከዚያ በመጨረሻ ላይ የቀን ውሎውን ሲያገባድድ እረፍት የሚያደርገው በዘፈን ነበር።
ያን ዘፈን ደግሞ እንዲዘፍኑ የሚያረጋቸው በጣዖቱ ፊት ነበር። ስለዚህ አርያኖስ እየጠራው ፊሊሞን ስራው ዘፋኝነት ስለነበረ በጣዖቱ ፊት ይዘፍን ነበር። ቅድም ነግራችኋለሁ ያልኩ ገባችሁ አይደለ? የባሰ ሌላ ኃጢያት ጨምሮ ይሰራ ነበር። መዝፈን ብቻ ሳይሆን በማን ፊት ነበር ጭራሽ ደግሞ የሚዘፍነው? በጣዖት ፊት ነበር። ስለዚህ ጣዖት አምላኪያን መካከልም ነበር ማለት ነው። እነዚህን ነገሮች እያደረገ ሲኖር አንድ ቀን ከክርስቲያኖች መካከል አስቃሎን የሚባል ደግሞ ነበር። ስሞቹ ይበዙባቸዋል፣ ግን ለመያዝ ሞክሩ። መጽሐፍ ስታነቡ ደግሞ ታገኟቸዋላችሁ። ማን አልኳችሁ ስሙን? አስቃሎን በሉ እስቲ። አስቃሎን የሚባል ክርስቲያን ሰው ነበር። እና ያ አስቃሎን ፊሊሞን የሚሰራውን ስራ ያያል። ግን ክርስቲያኖች ስለሌሎች ክርስቲያኖች ስለሌሎች ሰዎች ድህነት ሁልጊዜ ስለሚያስቡ ፊሊሞን ድኖ ተመልሶ ክርስቲያን እንዲሆንለት ያስብ ነበር። ግን እንዴት እንደሚያደርግ ግራ ገብቶት ነበር። በኋላ እግዚአብሔር ባዘጋጀው መንገድ አስቃሎንን ንጉሱ ሹሙ አስጠርቶ ለጣዖት መስዋዕት እንዲያቀርብ አዘዘው። እሱ ክርስቲያን ነው። ክርስቲያን ለጣዖት ያቀርባሉ እንዴ መስዋዕት? አያቀርቡም። ራሳቸውን ለእግዚአብሔር መስዋዕት አድርገን ነው ክርስቲያኖች የምናቀርበው። ከዚህ አስቃሎንን በግድ ለጣዖቱ መስዋዕት አቅርብ አለው፣ ወይም ተራ ያንተ ነው ዛሬ ተብሎ ተነገረው። በዚህን ሰዓት ዘዴ ዘየደ። ምን አለ መሰላችሁ? ፊሊሞንን አስጠራውና ፊሊሞን፣ እኔ ለጣዖቱ መስዋዕት እንዳቀርብ ታዝዣለሁ፣ ነገር ግን አንተ እኔን መስለህ እንደ እኔ ለብሰህ ደግሞ እንዳያውቁ ተሸፋፍነህ ለጣዖቱ ሄደ መስዋዕት አቅርብልኝ፣ እኔ የምትፈልገውን ገንዘብ እሰጥሃለሁ አለው። ደግሞ ጣዖት አምላኪዎች፣ ጣዖት የሚያመልኩ ሰዎች፣ ለጣዖቱ የሚሰሩ ዘፋኞች ደግሞ ገንዘብ ወዳጆች ነበሩ። ስለዚህ እኔ ምን ቸገረኝ ገንዘብ ካገኘሁ አለና፣ ክርስቲያንም አልነበረም አስቀድሞም። ገንዘቡን ማግኘቱን ብቻ ተመለከተና ምንም ችግር የለውም፣ እኔ ስሜ ማን ነው? ፊሊሞን ነው። ግን አስቃሎን አንተን መስዬ ግን ለጣዖቱ መስዋዕት አቀርባለሁ ብሎ ለጣዖቱ የሚሰዋውን ነገር ይዞ ሄደ። ተሸፋፍኖ አለባበሱ አስቃሎንን መስሎ ወደ ጣዖቱ ሄደ። ከዚያ ግን ጣዖቱ ጋር ሲደርስ ምን ተፈጠረ መሰላችሁ? ለካ ለጣዖት ተሸፋፍኖ መስዋዕት ማቅረብ አይቻልም ተባለ። ስለዚህ ሊገለጥ ነው። ንጉሱ አርያኖስ ግለጡት፣ ደግሞ ተሸፋፍኖ መስዋዕት ማቅረብ አይቻልም አለና ፊቱ ግልጥ ሲደረግ ማን ሆኖ ተገኘ? ፊሊሞን። ያቅርብ የተባለው አስቃሎን ነው፣ ግን በዚያ ፊት የቀረበው ፊሊሞን ነው። ደግሞ ፊሊሞን የሚታወቅ ዘፋኝ ነው። ስለዚህ የዚህን ጊዜ ንጉሱ ተቆጣና መጀመሪያ ምን ሆነ ነው አለው። ከዚያ በኋላ ፊሊሞን ምን ብሎ መለሰ መሰላችሁ? በላዩ ላይ የለበሰው ልብስ የአስቃሎን ልብስ ስለነበረ በልብሱ ላይ የእግዚአብሔር መንፈስ መንፈስ ቅዱስ አድሮበት ስለነበር አንደበቱን ተቆጣጥሮ የሚያናግረው መንፈስ ቅዱስ ነበር። ስለዚህ ምን ሆነ ነው ሲባል ተሳስቼ ነው እንደዚህ ሆኜ ምናምን አላለም። እኔ ክርስቲያን ነኝ እኮ አለ። የሚያናግረው ማን ስለሆነ ነው? መንፈስ ቅዱስ። በማን ልብስ ላይ አድሮ? በለበሰው በአስቃሎን ልብስ ላይ አድሮ እኔ ክርስቲያን ነኝ አለ። ከዛ ብለው ሳቁ ሁሉም በዚያ የነበሩት። ውሸቱን መሰላቸው። ያውቁታላ ፊሊሞንን፣ ዘፋኝ ነው፣ ለጣዖት ሲዘፍን ነው የሚያውቁት። ስለዚህ እየቀለደ መሰላቸውና መጀመሪያ ሳቁ። በኋላ ግን አብድሃል እንዴ ብሎ ንጉሱ ጠየቀው። የዚህን ጊዜ ድጋሚ ምን ብሎ መለሰ መሰላችሁ? አላበድኩም፣ እንደውም እስካሁን ሳብድ የነበረበት ጊዜ ቀርቶ አሁን ከእብደቴ ድኛለሁ ብሎ መለሰ። እኔ ክርስቲያን ነኝ፣ ከእብደቴ ድኛለሁ፣ እኔ ክርስቲያን ነኝ፣ ከማበድ ድኛለሁ እያለ መመስከር ጀመረ። የዚህን ጊዜ እውነቱ መሆኑን ሲያውቁ የሚናገረው ንግግር ተቆጣ ንጉሱ። በሉ ውሰዱና የመከራ የስቃይ አይነቶችን አሳዩታል። ከዚያ ወሰዱና በድንጋይ ደበደቡት፣ በጅራፍ ገረፉት፣ በተለያየ ስቃይ አሰቃዩት። በዚህ መካከል ግን ያ መጀመሪያ እንዲሄድ ያዘዘው ክርስቲያን ነበረ። ማን ነው ስሙ? እሱ አስቃሎን። አስቃሎን ደግሞ የፊሊሞንን መዳን የፈለገው እንጂ ፊሊሞንን አጋፍጦ እሱ ወደኋላ መሸሽ አልነበረም የፈለገው፣ እውነተኛ ክርስቲያን ስለነበር።
سلازي كريستيان نين بلو مسكرو مكرا مكبلون سياوك اير وطا بفتنت متا الناس قالون انيم كريستيان نين انيم اندا فيليمون نين بلو سيلاچو اسونم بل ناغبا بلو ابرو يازونا ሁለቱንም ይደበድቧቸው ሁለቱንም ያሰቃዩዋቸው ሁለቱንም መከራ ያጸኑባቸው ጀመር በምድር ግን መከራስ በተቀበሉ ቁጥር በሰማይ ደሙ ያለ ሀብታቸው በሰማይ ያለ ደሙ ክብራቸው ይጨምር ነበር ከዚያ መጨረሻ ላይ ንጉሱ በሉ እነዚህንማ በቀስት ነድፋችሁ ግደሏቸዋል ቀስት ታውቃላችሁ አይደል አዎ ከዚህ ገብቶ በዚህም ይወጣ በአንገትም ከሆነ በዚህ ገብቶ በዚህም ይወጣ በግንባርም ከሆነ በዚህ ገብቶ በኋላም ይወጣ ባንድ ጊዜ ጸጥም ያረግ ነበር እና በቀስት ንደፋቸው ግደሏቸው ብሎ ተዛዛዘዘ ያኔ ቀስታቸው ወደሩና በዚያ የነበሩት ወታደሮች ወደ ፊሊሞንና ወደ አስቃሎን ቀስታቸውን ሲሰነዝሩ የቀስቱ አቅጣጫውን ቀየረና የተወረወረው ቀስት ሄዶ ያርያኖስን አይኑን አጠፋው አይኑ ታወረ አርያኖስ የዚህን ጊዜ አርያኖስ ምንም ሳይላቸው እሱ በስቃይ ውስጥ ይያለ ወታደሮቹ እኛ አርያኖስ ወታደሮች ነን ብለው ያምኑ ስለነበረ ያውቁ ስለነበረ ተናደዱና በፍጥነት ሌላ የሚገላቸው ነገር አስበው ሰይፍ ብድግ አድርገው ፊሊሞንንም አስቃሎንንም በሰይፍ ቀሏቸው በሰይፍ ገደሏቸው መሞታቸው አልቀረም ግን የገደሉት ምናቸው ነው ስጋቸው ነው ስጋቸውን በመግደል ውስጥ ነፍሳቸው ማግኘት ይቻላል እንዴ ነፍሳቸው ወደ ማን ትሄዳለች ወደ እግዚአብሔር ትሄዳለች ግን ነፍሳቸው ወደ እግዚአብሔር ሄዳ እነሱ ሰማዕትነትን ተቀበሉ ፊሊሞንም አስቃሎንም ሰማዕታት ሆኑ ግን አይኑ የታወረ ማን ቀረ? አርያኖስ እሱንስ ቢሆን እግዚአብሔር ያስበውም እንዴ? ያስበዋል ለሱም ደግሞ መዳኛ የሆነው መንገድ ጠቆመው ሄደና አይኑ ሲታወር ወደ ጣዖቱ ወደ አጵሎን ሄደና በዛ እየሰገደ አይኔ እንዲያረጉኝ ፈውሰኝ እያለ ቢል ሊፈውስ ይችላል እንዴ ጣዖት? ብዙ ባለ መዳኒቶች መጡ ሊያክሙት ሞከሩ ግን አንዳቸውም ማዳን አልተቻላቸው በመጨረሻ እግዚአብሔር አመላከተውና ሄዶ ፊሊሞንና አስቃሎን ወደነሱ ወደ ፈሰሰው ደማቸው ሄዶ ደሙን ዳበሰና አይኑን ቀባው የዚህን ጊዜ አይኑ ቦግ ብሎ እንደበፊቱ በራለት በማን ደም ማለት ነው በእነዚያ ሁለቱ ሰማዕታት ደም ማለት ነው ምክንያቱም እነሱ ሰማዕት እንዲሆኑ ያገዛቸው የረዳቸው ማን ነው እግዚአብሔር ነው ስለዚህ የሰማዕታቱ ደም ለስጋው ድህነት ሆነውና አይኑ በራለት የዚህን ጊዜ አስቃሎን ፊሊሞንን ጠርቶ ለዚህ ሰማዕትነት እንዳበቃው ሁሉ ፊሊሞንና አስቃሎን ደግሞ በተቀበሉት ሰማዕትነት አርያኖስን ደግሞ ክርስቲያን አደረጉት። ግልጽ ነው? ፊሊሞን በዚያን ሰዓት መከራ በተቀበለ ሰዓት ከሰማይ በደመና አምሳል ወርዶ ነበር መንፈስ ቅዱስ ያጠመቀ። ይሄን ሁሉ ተመልክቶ አላምን ያለው አርያኖስ በእነዚህ ሰማዕታት ደም አይኑ ስለበራለት ግን በክርስቶስ አመነ ክርስቲያን ሆነ ክርስቲያን ደግሞ በዚያ ጊዜ አይወደድም እሱ የግብጽ ሹም ነበር ከሱ በላይ አለቃ ነበረው አለቃው ደግሞ በጣዖት የሚያመልክ ነበር ስለዚህ ጣዖት አምላኪያን ክርስቲያኖች እንዲኖሩ ስለማይፈልጉ እሱ ደግሞ መጣና አርያኖስን በሰማዕትነት እንዲያርፍ በሰይፍ እንዲገድሉት አደረገ ስለዚህ የነገርኳችሁ የፊሊሞንን ታሪክ ነው ግን ፊሊሞንን ታሪክ ውስጥ ስንት ሰማዕታት አገኛችሁ ሶስት ማን ማንን ፊሊሞንን አርያኖስና መጀመሪያ ፊሊሞንን ያመጣው ያበቃው ለዚህስ ማን ነው አትርሱ ጎበዝ አስቃሎን ጎበዝ ስለዚህ እነዚህን ሰማዕታት በየካቲት ወር ውስጥ ከመናስባቸው ቅዱሳን መካከል እንደሆኑ ቤተክርስቲያን ነግራናለች ማለት ነው ስለዚህ አዝማሪ የነበረው ፊሊሞን ያዝማሪነት የዘፋኝነት ክፋት የኃጢያት ስራውን ትቶ የክርስቶስ ሰማዕት ሆነ ማለት ነው ነፍሱ ወደ እግዚአብሔር ዘንድ ሄደች መጥፎ ምግባሩን ትቶ በክርስቶስ አምኖ መንግስተ ሰማያትን ከሚወርሱት መካከል ሆነ ተደመረ ማለት ነው የሱና እሱ ወደ ሰማዕትነት ያበቃው ያስቃሎን ደም ደግሞ የጣዖት አምላክ የነበረውን አርያኖስን ምን አደረገው ክርስቲያን አደረገው ስለዚህ እናንተም በተማራችሁት ነገር ጸንታችሁ የነዚህን ቅዱሳን ሰማዕታት ደግሞ ታሪክ ተቀብላችሁ አምናችሁ ከሄዳችሁ በማን ታምናላችሁ ትጸናላችሁ በእግዚአብሔር በክርስቶስ መከራ ቢመጣ እንኳን የነ አስቃሎን የነ ፊሊሞን
የነ አርያኖስ አምላክ እኛንም ታደገን ጠብቀን የነ ጻኑ ቂርቆስ ትላላችሁ አይደል? የነ አናንያ ያዛሪያ የሚሳኤል አይደል? የ12ቱ ደቀ መዛሙርት የሐዋርያቱ ደግሞ የ72ቱ አርድእት የብዙ ቅዱሳን ሰማዕታት አምላክ እኛንም ጠብቀን አድነን ትላላችሁ አይደል? መከራው ቢጸና እንኳን ባያድነን እንኳን እኛ ለመጥፎ ነገር አንገዛም ትላላችሁ። አምላካችን እግዚአብሔር ነው። መድኃኒታችን እግዚአብሔር ነው። ጌታችን እግዚአብሔር ነው። እናታችን እመቤታችን ቅድስት ድንግል ማርያም ናት ብለን እናምናለን ማለት ነው። ከዚህ እምነት የሚያናውጸን ከመጣ ግን ብንሞት ይሻላል ብለን እንመሰክራለን ማለት ነው። የሚገሉን ሰዎች ደግሞ የሚያገኙት ምናችንን ነው? ነፍሳችንን ነው? ስጋችንን? ነፍሳችንን መግደል አይቻላቸውም። ነፍስን መግደል ማዳን የሚቻለው ማን ብቻ ነው? እግዚአብሔር ብቻ ነው ብላችሁ እንድታምኑ ጽናት ይሆናችኋል። የነ ፊሊሞን ታሪክ ማለት ነው። የሰማነውን በልቦናችን ያሳድርብን። አሜን። ሁልጊዜ እንደምላችሁ ጽኑ፣ በእምነታችሁ ጠንክሩ፣ በትምህርታችሁ ጎበዝ፣ በሃይማኖታችሁ መጠንከር ይቻላል። ግን ጽኑ በእምነታችሁ ምለው ለዛ ነው። እሺ፣ ጠንክሩ ደግሞ በትምህርታችሁ። ታዘዙ ለእናት ለአባታችሁ፣ ደግሞ ለታላላቆቻችሁ። ተፋቀሩ እርስ በርሳችሁ። ተስፋ ያላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋህዶ ምናችሁ፣ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ፣ ሀገራችሁ። አዎ፣ የወደፊት ተስፋዎቻችን ናችሁ። እግዚአብሔር ይጠብቃችሁ። እንደምን ሰነበታችሁ እንዳልናቸው ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን። እንደምን በላቸው እስቲ ወደዛ ዞሩ። ሰላም ያገናኘን። አዎ፣ መልካም ሳምንት በሏቸው እስቲ። መልካም ሳምንት። በጣም ጥሩ። በቃ ይበቃናል። ደግሞ በሚቀጥለው ለሌላ ታሪክ ደግሞ እንገናኛለን። እሺ። አሜን። አሜን። ቃልዎት ያሰማልን። አሜን። አሜን። በረከተ ጸጋ ያቆይልን። አሜን። መንግስተ ሰማያት ያዋርስልን። አሜን። ለእኔ የመረቃችሁኝ ሁሉ ለእናንተም ይሁንላችሁ። አሜን። በጣም ጥሩ። ይበቃል። እሺ፣ ጸሎት እናደርግና እንለያያለን። እሺ። እግዚአብሔር ልጆች ከዝግጅቶቹ ተመልሰናል። መዝሙሩን ላቀረቡልን ለእህትና ወንድሞቻችን እግዚአብሔር አምላካችን ዝማሬ መልእክትን ያሰማልን። አሜን። እንዲሁም ታሪኩን ለመከሩን፣ ላስተማሩን፣ ለገሰጹን ለአባታችን ይንተጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሜን። ውድ እግዚአብሔር ልጆች የዛሬ መርሐ ግብራችን የከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ዝግጅቶቹን በማስተዋወቅ አብረናችሁ የቆየ ነው እኔ ሱሌና ተፈራና እኔ ቤንዘርሽስ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሐ ግብር እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም ጾመ ነነዌ።